ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ምዕራፍ 5ን እንጀምራለን። እግዚአብሔር ይመስገን። እንግዲህ ከምዕራፍ 4 ጀምሮ እንደሚገባ መመላለስ ከተጠራንበት ጥሪ አኳያ ያንን የሚገልጽ የጠራንንም አምላክ ቅዱሱን አምላክ የሚገልጽ ምልልስ የሚታይ ተግባራዊ ምልልስ እንዲኖረን ነበረ ስንማር የቆየ ነው። እና ምዕራፍ 4ን አጠናቀናል። ባለፈው ክፍለ ጊዜያት የተመለከትነው ይበልጡን እያንዳንዱ አማኝ በግሉ እንዴት መመላለስ እንዳለበት የሚያሳየውን ትምህርት ነበረ። እና አሁን በዚህ በምዕራፍ 5 ውስጥ የሚያልፈው ከዚህ በመነሳት አያችሁ፣ እንግዲህ በአጠቃላይ ይሄ አዲሱ ሰው የእግዚአብሔርን ባህሪ የተላበሰ እንደሆነ ነው የምንመለከተው። እንደ እግዚአብሔር ምሳሌ የተፈጠረ ነው ማለት በእግዚአብሔር ባህሪ ውስጥ የሚገኙ ነገሮች ናቸው የአዲሱ ሰው ገጽታዎች። ምን ብሎ ነው የሚጀምረው? እንግዲህ ይልና እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። እግዚአብሔርን የምትከተሉ ወይም የምትመስሉ ማለት ነው። በሌላ ትርጉም ያው ኢሚቴት አድርጉት ማለት እሱን አብነት አድርጉት፣ እሱን እያያችሁ ተመላለሱ ማለት ነው። ይሄ እንግዲህ እግዚአብሔር ሰውን የፈጠረበትን የመጀመሪያውንም ሐሳብ እንድናስብ ነው የሚያደርገን። ገና ከጅምሩ እግዚአብሔር ሰውን ሲፈጥር በመልኩ እንደ ምሳሌው ነው የፈጠረው። ሰውን በመልካችን እንደ ምሳሌያችን እንፍጠር ነው። ስለዚህ ሰው ሲፈጠር ጀምሮ የነበረውን የእግዚአብሔርን እቅድና ሐሳብ ያስታውሰናል። ማለት እግዚአብሔር የራሱን ባህሪ፣ የራሱን ፈቃድ፣ የራሱን ስሜት በሰው ውስጥ ማየት ፈልጓል። እና ገና ስንፈጠር እንደ እግዚአብሔር ምሳሌ እንደተፈጠርን መርሳት የለብንም። ያ እንደ እግዚአብሔር ምሳሌ የተፈጠረው ማንነት በኃጢአት ምክንያት ተበላሸ፣ ሌላ መልክ ያዘ ማለት ነው። በኋላ ሰው በአዳም መልክና ምሳሌ ነው መባዛት የጀመረው፣ የተባዛው፣ የተራባው። ምድርን ሲሞላ በእግዚአብሔር መልክና ምሳሌ ሆኖ አይደለም፣ በወደቀው በአዳም መልክና ምሳሌ ነበረ። ፈቃዱ ከእግዚአብሔር ፈቃድ የሚለይ ነበረ ማለት ነው። ነገር ግን ይሄ ሁኔታ የተቀየረው በክርስቶስ ኢየሱስ ነው። ታቸዋል በምድር ላይ በስጋ ተገልጦ ቀደም ሲል ሰው ሲፈጠር እግዚአብሔር የነበረውን ዓላማ ያስመለሰው ኢየሱስ ክርስቶስ ነው፣ ሁለተኛው አዳም ነው። በክርስቶስ ኢየሱስ የእግዚአብሔር መልክ ነበረ እያችሁ፣ እና የእግዚአብሔር ፈቃድ በርሱ ውስጥ ይፈጸም ነበረ። ስለዚህ እውነትም በኢየሱስ እንዳለ ተምረናል። እኛ ጌታ ኢየሱስ ክርስቶስን በምናምን ጊዜ ታዲያ ምን ሆነ? በስሙም ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተባለ። ዳግም ተወልደን የእግዚአብሔር ልጆች ሆንን። መንፈስ ቅዱስ በእኛ ውስጥ ኖረ፣ ገብቶ ኖሯል። ስለዚህ ይህ አዲሱ ባህሪያችን የእግዚአብሔር ልጆች የሆንበት ይህ ባህሪያችን የእግዚአብሔር መልክና ምሳሌ ያለበት ነው። እንደ እግዚአብሔር መልክና ምሳሌ የተፈጠረ ነው። ስለዚህ እግዚአብሔርን የምትከተሉ ሁኑ፣ እግዚአብሔርን የምትመስሉ ሁኑ፣ የእሱ ፈቃድ ይኑርባችሁ ነው። በብሉይ ኪዳን ምን ይላል? እግዚአብሔርን የምትወዱ ክፋትን ጥሉ ይለናል። በዕብራውያን ምዕራፍ 1 ውስጥም ደግሞ ጌታ ኢየሱስን በተመለከተ ምን ተብሎ ተዘመረ? ጽድቅን ወደድክ አመጽን ጠላህ ይላል። ይህ የእግዚአብሔር ባህሪ ነው። እግዚአብሔር ጽድቅን ይወዳል፣ አመጽን ይጠላል። የእግዚአብሔር የሆኑትም እንደዚሁ የአሮጌው ሰው ጠባዮች የሆኑትን በሙሉ ያስወግዳሉ። የአዲሱ ሰው ባህሪ የሆነውን ጽድቅን ደግሞ ይይዛሉ፣ ይወዳሉ ማለት። እንግዲህ አለ እንደ መደምደሚያ ነው ለምዕራፍ 4
እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደ ተወደዱ ልጆች ተብለናል። የእግዚአብሔር ፍቅር ያረፈባቸው ልጆች ነን። እግዚአብሔር እኮ በመጀመሪያ ወደደን፣ ከዛ መረጠን፣ ለየንና ልጆቹ አደረገን። በእውነት ቃል አስቦ ከጅምሩ በፍቅር ነው እኛን ያገኘን። ከዛም በኋላ አሁን በእግዚአብሔር የተወደዱ ልጆች እንደመሆናችን፣ የእግዚአብሔር የቤተሰብ አባል እንደመሆናችን ያንን ቤተሰብ የሚገልጠው የአባት ባህሪ በልጆቹ ላይ መታየት አለበት። በዓለም ያሉ ልጆች፣ ያልታዘዙ ልጆች የዲያብሎስን ፈቃድ የሚያደርጉት በአንደኛ ዮሐንስ ምዕራፍ 3 ላይ የዲያብሎስ ልጆች የተባሉት የዚህን ቤተሰብ ገጽታ ማሳየት አይችሉም። አሁን ግን በእግዚአብሔር ቤተሰብ ውስጥ የሚገኙ ልጆች፣ የእግዚአብሔር ፍቅር ያረፈባቸው በእግዚአብሔር የተወደዱ ልጆች የዚያን ቤተሰብ ገጽታ ማሳየት አለባቸው። ያም ደግሞ አባታቸውን በመምሰል ነው የሚገለጠው። እግዚአብሔርን የምትከተሉ፣ እግዚአብሔርን አብነት የምታደርጉ፣ እግዚአብሔርን የምትመስሉ ሁኑ። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ባህሪያቶች፣ የእግዚአብሔር ፈቃዳት፣ የእግዚአብሔር ጠባዮች በእኛ መገለጥ እንደሚገባቸው የሚያሳይ ነው። አሁን እንዴት ነው የሚገለጠው ነው? እንግዲህ የእግዚአብሔርን ባህሪ እንመልከት። አንደኛ እግዚአብሔር ፍቅር ነው። ሁለተኛ እግዚአብሔር ብርሃን ነው አይደል? እነዚህ ነገሮች በአንደኛ ዮሐንስ ምዕራፍ 4 ውስጥ ተገልጿል። ምዕራፍ 1 ላይ እና ምዕራፍ 4 ላይ ተገልጿል። ጠቅላላ አንደኛ ዮሐንስ ስለዚህ ነው የሚያወራው። ከዛ በኋላ ደግሞ እግዚአብሔር ሐሳቡና ፈቃዱ ወይም ጥበቡ ሁሉ በልቡ ውስጥ ነው። ያንን ለኛ ገልጧል። ስለዚህ በእነዚህ በሶስት ነገሮች በሚኖረን ምልልስ እግዚአብሔርን የምንከተል እንድንሆን ይመክረናል። አንደኛ ምን ይላል? በፍቅር ተመላለሱ ይላል። ቁጥር 1 ላይ፣ ቁጥር 2 ላይ። ሁለተኛው ደግሞ ቁጥር 8 እና 9 ላይ ምንድን ነው የሚለው? እንደ ብርሃን ልጆች ተመላለሱ ይላል። ቁጥር 15 ላይ ደግሞ በሶስተኛ ደረጃ እንደ ጥበበኞች ተመላለሱ ይላል። ስለዚህ በእነዚህ ምልልሶች እግዚአብሔርን የምንከተል መሆናችንን እናሳያለን። በፍቅር ተመላለሱ፣ እንደ ብርሃን ልጆች ተመላለሱ፣ እንደ ጥበበኞች ተመላለሱ። ቁጥር 2 በፍቅር ተመላለሱ። ይህ የእግዚአብሔር ፍቅር ነው። የተገለጠው ደግሞ በክርስቶስ ኢየሱስ ነው እና በጣም የሚገርም ነው። ትልቁ የፍቅር መገለጫ ነው እዚህ ስፍራ ላይ የቀረበልን። ትልቁ የፍቅር መገለጫ እግዚአብሔርን የምንመስልበት፣ እግዚአብሔርን አብነት የምናደርግበት፣ እግዚአብሔርን የምንከተልበት የመጀመሪያው መገለጫ ፍቅር ነው። በፍቅር በመመላለስ ነው እግዚአብሔርን እንደምንመስል የምናሳይ። ከመለኮት ባህሪ ተካፋዮች ሆነናልና የእርሱ የፍቅር ባህሪ በእኛ ውስጥ አለ። አሁን ግን የተፈለገው ይህ ነገር በአፍ እንዲገለጥ፣ በስብከት እንዲገለጥ፣ በዝማሬ እንዲገለጥ ብቻ ሳይሆን በምልልስ እንዲገለጥ ነው፣ በተግባር እንዲገለጥ ነው እዚህ ስፍራ ላይ የተፈለገው። የእግዚአብሔር ፍቅር በእኛ ውስጥ በተግባር እንዲገለጥ በፍቅር ተመላለሱ ነው የሚለን። ምክንያቱም እንግዲህ ይህን ትምህርት ከጀመርን ጀምሮ ከምዕራፍ 4 ጀምሮ ስለ ምልልስ ነው እየተወራ ያለው። እና እዚህ ስፍራ ላይ የጌታችን ኢየሱስ ክርስቶስ ይህንን የእግዚአብሔር ፍቅር እስከምን ድረስ ነው ያሳየው ያልን እንደሆነ ነፍሱን ስለ ወዳጆቹ በማኖር ብቻ አይደለም። ዮሐንስ ወንጌል ምዕራፍ 15 ላይ በጣም ትልቅ ፍቅር እንደሆነ አድርጎ ገለጸው።
ነፍሱን ስለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ማለት በሰው ዘንድ እንደዛ ነው ነፍሱን ስለወዳጆቹ ከመስጠት ይልቅ በኢየሱስ ዘንድ ግን ከዚህ የዘለለ ነገር ሆኗል የእግዚአብሔር ፍቅር ከዚህ የበለጠ ማሳያ አለው ሮሜ ምዕራፍ 5 እንደሚነግረን ማለት ነው ገና ደካሞች ሳለን ገና ኃጢያተኞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢያተኞች ሞቷልና ስለ ወዳጆቹ አይደለም ስለ ኃጢያተኞች ሞቷልና ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይለናል እግዚአብሔር ተመሰገነ ይሁን ስለ ጻድቅ የሚሞት በጭንቅ ይገኛል ጻድቅ ሰው ወዳጅም ይሁን አይሁን ጻድቅ ስለሆነ ወነተኛ ስለሆነ ልሙትን ለሚገኝ የሚለው ሊኖር ይችላል ግን ከተገኘ በጭንቅ ነው ስለ ቸር ሰው ግን ሊሞት እንኳን የሚደፍር ሊገኝ ይሆናል ወዳጅ ነው ቸር ሰው ውለታ ያደረገ ሰው ስለሆነ ልሙትን ለሚለው ሊገኝ ይችላል ስለ ኃጢያተኛ ስለ ደካማ ስለ ጠላቱ ግን ልሙት የሚል ሰው አይገኝም ኢየሱስ ግን ይሄንን አድርጎታል ይሄንን በማድረጉም የእግዚአብሔርን ፍቅር ገልጧል ክብር ለጌታ ይሁን በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዶአልና ልክ በዚህ አይነት ወዶታል ያቺው እግዚአብሔር ከዛ ያነሱ የፍቅር መገለጫዎች አሉት ለሃጣንም ለጻድቃንም ፀሐይን ያወጣል ዝናብን ያዘንባል ይሄን በማድረግ ለሁሉ ያለውን ፍቅር አሳይቷል ስለዚህ እኛ سنመከር እዛ ስፍራ ላይ ምን ተባልን የሚወዷችሁንማ ብትወዱ ምን ብልጫ ታደርጋላችሁ ተባለ ስለዚህ የማይወዱንንም ጭምር በርቀት ያሉትንም ጭምር መውደድ ይህ የእግዚአብሔር ፍቅር ነው የርስ በርስ ፍቅር የወንድማማች መዋደድ ነው ግን ከኛም ውጪ ወንጌል ምን መሰክርለትን ዓለም ያላመነውን ዓለም በውጪ ያለውን ዓለም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ተላልፎ የተሰጠለትን ዓለም ሁሉ ልንወድ ይገባል በፍቅር የሚነሳ ማንነት ሊኖረን ይገባል ስለዚህ በፍቅር ተመላለሱ ተብለን የሚገርመው ነገር በክርስቲያኖች መካከል እርስ በርሳቸውም ሆነ በውጪ ላለው ሰው ፍቅር ሲኖራቸው ማለት ነው ይሄ ጉዳይ እኛን የሚጠቅም ብቻ አይደለም ለክርስቶስ ኢየሱስ መልካም ምስክርነትን የሚያመጣ ብቻ አይደለም ታዲያስ ለእግዚአብሔር ደግሞ የማዓዛ ሽታ የሚሆን ነው ፍቅር እንደ መስዋዕት ሆኖ ቀርቦልናል አያችሁት እዚህ ስፍራ ላይ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የማዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለናንተ ራሱን አሳልፎ እንደሰጠነ የተባለው በፍቅር ተመላለሱ ነው እሱ በመስቀል ላይ የእግዚአብሔርን ፍቅር በማሳየቱ እግዚአብሔር ከዚያ ስራው ላይ መልካም ማዓዛን አሽትቷል የክርስቶስ ኢየሱስ የፍቅር ስራ ለእግዚአብሔር መባ ሆኗል የሚቃጠል መስዋዕት ጣፋጭ ሽታ ሆኖ አድርጓል እኛም እንዲሁ ፍቅር በሌለበት ብንዘምር ዝማሬው ላይ አይጣፍጥም አያችሁ ለእግዚአብሔር ጣፋጭ ሽታ አይሆንም የተለያዩ ችግሮች ባሉበት ሁኔታ ህይወታችን ባልተፈተሸበት ሁኔታ ብዙ መስዋዕቶችን ልናቀርብ እንችላለን ነገር ግን አይጣፍጠውም እግዚአብሔር መልካም ማዓዛ ያለው ሆኖ እንዲያርክ ተፈለገ የእርስ በርስ ፍቅር ለሰዎች ሁሉ የሚሆን ፍቅር እንደዚሁም ለራሱ ለእግዚአብሔር የሚሆን ፍቅር በልባችን ውስጥ መኖር አለበት በተግባርም ማሳየት አለብን ማለት ነው እግዚአብሔር ይርዳን ስለዚህ አንዱ መገለጫ በፍቅር ተመላለሱ ነው አሁን በፍቅር መመላለስ በሌላ ጎኑ ደግሞ ለቅድስና የሚያስገኘው ውጤት አለ ስለዚህ ከቁጥር 3 ጀምሮ በፍቅር መመላለስ ለእግዚአብሔር መልካም ማዓዛን ከመስጠቱ ባሻገር በምድር ላይ
እግዚአብሔርን ቅዱሱን አምላክ የሚገልጥ ህይወትን እንድንይዝ ማድረግ የሚያስችለን መሆኑን ያሳየናል። ለቅዱሳን እንደሚገባ ግን ይላል በፍቅር ተመላለሱ ካለ በኋላ ለቅዱሳን እንደሚገባ ግን ርኩሰት ሁሉ ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ይላል። እውነተኛ ፍቅር በሚኖርበት ጊዜ ለእግዚአብሔርም ይሁን ለወንድሞች እውነተኛ ፍቅር በሚኖርበት ጊዜ ምን ይሆናል? ያንን የእግዚአብሔርን ባህሪ በህይወታችን ለመግለጥ አመች ሁኔታ ይፈጠራል። በጣም የሚገርም ነው። ፍቅር ቅድስናን ሲቀድመው ነው የምናየው። ልክ ተሰሎንቄ ላይ በምዕራፍ 4 ውስጥ እንደምናየው ማለት ነው። ምዕራፍ 3 ቁጥር 13 ላይ ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምር ይላል። ፍቅራችሁን ያብዛ ይጨምር። ለምን? ምን ውጤት እንዲገኝ? በሚመጣ ጊዜ ቅድስናና ነቀፋ የሌላችሁ ትሆኑ ዘንድ። ፍቅር ቅድስናን ሲቀድም እናያለን። ሰዎች ከነዚህ የረከሱ ነገሮች ለመራቅ መፍትሄ ከፈለጉ እግዚአብሔር የሚሰጣቸው መፍትሄ ይሄ ነው። በማህበር መካከል ዝሙት እንዳይሰማ፣ ርኩሰት ማናቸውም ርኩሰት እንዳይኖር፣ ማናቸውም የሚያረክስ ምኞት እንዳይከሰት። ይሄ ምኞት የሚለው ከፍ ያለ ምኞትን ነው። እዚህ ስፍራ ላይ ስግብግብነትን ወይም በሌላ ቋንቋ ይሄ በጣም መጎምጀትን የሚያሳየን፣ በስጋ ፍላጎት በስፋት መያዝን የሚያሳየን። እነዚህ ነገሮች በማህበር መካከል በአሉ ቅዱሳን ዘንድ እያደጉ የቅድስና ህይወትን እያበላሹ ሊሄዱ የሚችሉት ከመነሻው ፍቅር ሲቀዘቅዝ ነው ይላል። ሌላ ስፍራ ላይ እውቀት ያስታብያል ካለ በኋላ ፍቅር ግን ያንጻል ይላል። አያችሁት? ጌታችን ኢየሱስ ክርስቶስ አንድ ያለው ነገር አለ፣ በፍቅሬ ኑሩ ይላል። ምን ማለት መሰላችሁ? እግዚአብሔርን የምንወድ ከሆነ፣ ቅዱሳንን የምንወድ ከሆነ ያ ፍቅር የሚጠይቀን ህይወት አለ። አያችሁ? እምንወደውን አንበድልም። እንበድላለን? ሰውንም አንበድልም፣ ጌታንም አንበድልም። ስለዚህ እነዚህ ሁሉ ኃጢያቶች ከፍቅር መጉደል የመጡ እንደሆኑ መንፈስ ቅዱስ አይተዋል። ጌታ ይርዳን። እግዚአብሔር መፍትሄ እየሰጠን ነው። የስጋ ርኩሰት ሊከሰት የሚችለው በፍቅር መጉደል ነው ያለን። ስለዚህ ለቅዱሳን እንደሚገባ ከነዚህ ነገሮች ለመራቅ የምንችለው በፍቅር መመላለስ እንችል ነው። ሌላም ደግሞ አለ፣ የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። በደረጃ ነው የቀረቡት። አንድ ሰው በሚያሳፍር ነገር ውስጥ ካለ ቀጥሎ ንግግሩ የስንፍና ንግግር ይሆናል። አያችሁት? ይሄ የስንፍና ንግግር ደግሞ ያድግና ዋዛ ፈዛዛ ውስጥ ይገባል። ብዙ አማኞች እንደዛ ነው የሚሆኑት። ዳዊት እንመልከት። በስውር አደረገ። የሚያሳፍር ነገር ውስጥ ነው የነበረው አይደል? በኋላ ላይ የስንፍና ንግግር ተናገረ። ኦርዮ እንደሞተ ሲነገረው ምንድን ነው ያለው? አይ ምንም አይደለም፣ ሰይፍ አንድ ጊዜ ይሄንን ሌላ ጊዜ ያንን ብሎ ለመሸፋፈን ሞከረ። ከሱም አይጠበቅ ሌሎችም ያደረጋቸው ነገሮች ና። አያችሁ? አንድ እርም የሆነ ነገር፣ የተሰወረ ነገር ሲኖርበት አንድ ሰው ቀጥሎ ንግግር ሁሉ የአማኝ ንግግር አይሆንም። እንደ ዓለማዊ መናገር ይጀምራል። እንደማያምን ሰው መናገር ይጀምራል። አንዳንድ ጊዜ እግዚአብሔርን ራሱን መክሰስ ይጀምራል። የስንፍና ንግግሮች ይመጣሉ። ከዛ በኋላ ቧልትና ቀልድ፣ በቃ በዓለም ያሉ ለክርስቲያን ያልተገቡ ዋዛ ፈዛዛ የሆኑ ነገሮችን መናገር ይጀምራል።
ይሄ ሁሉ ከምንም ይመጣ ነው። መጀመሪያ በፍቅር ከልብ በሆነ እግዚአብሔርን መውደድ፣ ወንድሞችን መውደድ፣ ቅዱሳንን መውደድ ካለመመላለስ፣ ውስጣዊ ነገር ካለመኖር የሚመጡ ናቸው እነዚህ። ስለዚህ እንደ መፍትሄ ነው በፍቅር ተመላለሱ ካለ በኋላ ለቅዱሳን እንደሚገባ ግን እነዚህን ነገሮች አታድርጉ ይላል። ከዛ በኋላ ማስጠንቀቂያም ይጨምርበታል። ይህንን ወቁ አለ፣ ግልጽ እንዲያውቁ የተፈለገ ነገር ነው። እግዚአብሔር የሥርዓት አምላክ ነው። እግዚአብሔር ህዝቡን በዲስፕሊን የሚመራ አምላክ ነውና ምንድን ነው? አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም ይላል። እዚህ ስፍራ ላይ የሚመኝ የሚለውን ነገር ነጥለን እናውጣው። የሚመኝ በቆላሲስ መልእክት ላይ የሚጎመጅ ወይም መጎምጀት ተብሏል። እና ይሄ ምንድነው የተባለው? ጣዖት አምልኮ ነው የተባለው። ጣዖት አምልኮ እዚህም ላይ የሚመኝ እርሱም ጣዖትን የሚያመልክ ይላል። ቆላሲስም ላይ ልክ እንደዚሁ በዚሁ ቃል ነው የተገለጸ። ምዕራፍ 3 ቁጥር 5 ላይ እርኩሰት ፍትወትም ክፉ ምኞትም ጣዖትንም ማምለክ የሆነ መጎምጀት ብሎታል። ለዚህ መጎምጀት ወይም ክፉ ምኞት በጣም በዛ ነገር ላይ መያዝ፣ በጣም ያንን ነገር መፈለግ ማለት ነው። አብዝቶ መፈለግ ምንድን ነው? ጣዖት አምልኮ ነው። አሁን ጣዖት አምልኮ ከሆነ ምን ማለት ነው? ልብ ከእግዚአብሔር ላይ ተነስቷል፣ ከእውነተኛው አምላክ ላይ ተነስቷል ማለት ነው። ይሄ ምን ማለት ነው? ጌታን መውደድ አያችሁ፣ ለእግዚአብሔር ያለን ፍቅር ከዛ ተነስቷል ማለት ነው፣ ቀዝቅዟል ማለት ነው። ስለዚህ ሰዎች ሌላ ነገር ይመኛሉ፣ መመኘት ብቻ ሳይሆን ይጎመጃሉ። ከዛ በኋላ ነው እንግዲህ አመንዝራነት፣ ዝሙት፣ ርኩሰት፣ ሁሉም ነገር የሚከተለው ከውስጥ ሲበላሽ ነው። ለጌታ ያለን ፍቅር ሲቀንስና ሲቀዘቅስ ከዛም ሲጠፋ ቀጥሎ ልባችንን በሌሎች የሚያስጎመዡ ነገሮች ላይ እናደርጋለን። እነዛ ደግሞ እርስ በርስ ተጠላልፈው ይዘውን ወደ ርኩሰት መንገድ ይመሩናል ማለት ነው። ግን እግዚአብሔር ጻድቅ ነው፣ ክብር ለስሙ ይሁን። እንደዚህ አይነት ባህሪ በክርስቶስና በእግዚአብሔር መንግስት ርስት የለውም። ይሄ የሚመጣ መንግስት ነው። ይቺ ምድር ከማለፏ በፊት የሚመጣው የመጨረሻው 1000 ዓመት በዚች ምድር ላይ የእግዚአብሔር መንግስት ስፍራዋን ትይዛለች። የክርስቶስና የእግዚአብሔር መንግስት ተብላለች። በስጋው ሰውነት ንጉስ ሆኖ የሚገለጥባት ኢየሱስ ነው። በንጉስነት የሚመራት እርሱ ነው። እንደ ባለቤት ግን እግዚአብሔር ተጠርቷል። ስለዚህ ልክ ነው፣ ጌታችን ኢየሱስ ክርስቶስ በሰውነቱ የዛች መንግስት ንጉስ የመሆኑን ያህል ከአባቱ ጋር ባለው መለኮታዊ አንድነት ደግሞ ለመንግስቲቱ ባለቤት ነው። ስለዚህ የክርስቶስና የእግዚአብሔር መንግስት ተብላለች ያቺ መንግስት። እና በዚያች መንግስት ውስጥ እንደዚህ አይነት ነገር አይፈቀድም። ያቺ መንግስት በጽድቅ መልስ ትሰጣለች። ጥሩ። ወደፊት ያቺ መንግስት አመንዝሮችን፣ እርኩሰትን የሚፈጽሙትን፣ ዘማውያንን የማታስተናግድ ከሆነ በዛች መንግስት ውስጥ ወደፊት ከንጉሱ ከኢየሱስ ጋር አብረው የሚነግሱ የዚህ ዘመን ቅዱሳንስ? እግዚአብሔር ጻድቅ ነው። በጸጋ ስም የአምላካችንን ጸጋ በሴሰኝነት የሚለውጡ የዚህ ዘመን ቅዱሳን ካሉ የጸጋውን መንፈስ አክፋፍተዋልና እግዚአብሔር መልስ ይሰጥበታል። ሕጉን ከጣሱ ይልቅ ጸጋውን የተዳፈሩት ሰዎች የባሰ ቅጣት እንደሚጠብቃቸው ተነግሮናል። እግዚአብሔር እንደዚህ አይነት ጻድቅ አምላክ ነው። ክብር ለስሙ ይሁን። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላቸው። ምንም እንደሌለ በተለይ የጸጋውን ዘመን ተገን በማድረግ በዚህ ዘመን ያለውን የበዛ የእግዚአብሔር ጸጋ ሰበብና ሽፋን በማድረግ አንዳንድ ሰባኪዎችም ሆኑ አንዳንድ ንግግር እናውቃለን የሚሉ ሰዎች ብዙ ቅዱሳንን ሊያታልሉ ይችላሉ። ጌታ ቅዱሳንን ከዚህ ይጠብቃል።
ማንም በከንቱ ንግግር አያታላችሁ። ከንቱ ንግግር ያህዛም መገለጫ ነው። ሰዎች በጮኝነት ዘመን ይሁን በጋብቻ ዙሪያ ይሁን በቃ አንዳንድ የስነ ልቡና ዕውቀት ተብለው እየመጡ ከእግዚአብሔር ቃልም አንዳንድ ጊዜ ጥቅሶችን በማጣመም እያጣመሩ ከንቱ ንግግሮችን የሚፈጥሩ የዚህ ዘመን ሰዎች አሉ፣ ተናጋሪዎች አሉ። አውደ ጥናት ሁሉ ሊካሄድ ይችላል። ጥናታዊ ጽሑፍ ሁሉ ሊቀርብ ይችላል። ከንቱ ሲሆንባችሁ በእግዚአብሔር ቃል መዝናችሁ ጣሉት። ማንም አያታላችሁ ተብሏል። ታዲያ ምን ይደረግ? እንግዲህ ከነርሱ ጋር ተካፋዮች አትሁኑ በማለት ይደመድማል። ክብር ለጌታ ይሁን። እንዲሁ ዝም ብሎ ሰምቶ ዝም አለ። አንደኛ መንቃት ያስፈልጋል። ዘመኑ ሰይጣን በዋና ባህሪው የሚሰራበት ዘመን ነው። የማታለልና የማሳት ባህሪውን ማለት የእባብነት ባህሪውን የሚጠቀምበት ዘመን ቢኖር ይሄ ዘመን ነው። እስከ አራተኛው ክፍለ ዘመን የተጠቀመው የሚያገሳ አንበሳ ሆኖ ነበር። ምናልባትም እስከ መካከለኛው ክፍለ ዘመን እስከ 14ኛው ክፍለ ዘመን ድረስ እንዳንበሳ ሆኖ በቃ በማሳደድ በማስጨፍጨፍ ነበር። ብዙም ስላልተሳካለት አሁን በሎዶቅያ ዘመን ሰይጣን እየሰራ ያለው በማታለል ጠባዩ ነው። ስለዚህ መንቃት ያስፈልጋል። አያችሁ? ከዛ በኋላ ከነቃን በኋላ ደግሞ እርምጃ መውሰድ፣ ከነርሱ ጋር ተካፋዮች አትሁኑ ነው የሚል እና መለየት። የክርስትና ትምህርት በጣም በዚህ ጉዳይ ላይ የሰላ ነው። ከነርሱ ጋር ተካፋዮች አትሁኑ ይላል። የክርስትና ዓለም አሁን ከዓለም በተወረወሩ ከዓለም ውስጥ ሰርጸው እየገቡ ባሉ የተለያዩ አታላይ ንግግሮች፣ አታላይ ትምህርቶች እየተበከለ ብዙ ቅዱሳን ራሳቸውን ከዚህ ዓለም ጋር እያስማሙ ያሉበት ዘመን ነው። ለእግዚአብሔር ያላቸውን አክብሮትና ፍቅር እየጣሉ እንደ ቅዱሳን እርስ በርሳቸው ሊኖራቸው የሚገባቸውንም ግንኙነት እየጣሉ ወደ ረከሱ መንገዶች አቅጣጫ እየቀየሱ ነው፣ እየተጓዙ ነው። ስለዚህ ዛሬ መንቃት አለብን። ሳንታለል ነቅተን ራሳችንን ከእንዲህ አይነት ነገር መጠበቅ አለብን። ከእነርሱ ጋር ተካፋዮች አትሁኑ ይላል። እግዚአብሔር በነገር ሁሉ ይጠብቀን። ክብር ለጌታ ይሁን።